የተከበረው የኢትዮጵያ ሕዝብ የክብራችን የሉዓላዊነታችን መለያ የሆነው ሰራዊታችን በተልኮ ላይ ያለ በገዛ ወገኑ በካሃዲ ቡድን ጥቃት ተፈጽሞበታል። ላለፉት ዓመታት የትግራይ ሕዝብ ደጀን የሉዓላዊነታችን መከታ ሆኖ የተሰለፈውን ሰራዊት እንዴት በወገኑ በትግራይ ልዩ ኃይል ጥቃት ይፈጸምበታል የሚለው በጣም ብዙ ጥያቄ የሚያስነሳ ጉዳይ ነው። ይህ ሰራዊቱ በራሱ መደበኛ አሰራር በትግራይ ውስጥ እና ከዛም ውጭ ባለፉት ጊዜያት የተለያዩ ስምሪቶች ለማድረግ ሲሞክር እኛን ትታችሁ የት ትሄዳላችሁ በማለት ሰራዊቱ ከዛ እንዳይንቀሳቀስ ደጀን ሆኖ እንዲቆይለት የነበረው ይታወቃል። ደጀን ሆኖ እንዲቆይ በዛ ደረጃ የተፈለገን ኃይል ለረጅም ዘመናት ለረጅም ዓመታት በተግባር ደጀን ሆኖ የክብር መገለጫ የሆነን ኃይል በገዛ ወገኑ የዛሬው ጥቃት ሲፈጸም ምን ይሉታል የሚለው በድጋሚ ሊታይ የሚገባው ነው። ይህ በመሰረቱ ከባዕድ ወረራ የከፋ የካሃዲነት እርምጃ ነው። የቡድን ኢትዮጵያን በመከፋፈል የሚፈልገውን በኃይል ለመፈጸም የመጨረሻውን የክህደት እርምጃ ሰንዝሯል። ታይዞም በዛሬው ዕለት ቡድኑ ልዩ ኃይሉን በማንቀሳቀስ በአማራ ሕዝብ ላይ ወረራ ለማካሄድ ከፍተኛ ርብርብ በማካሄድ ላይ ይገኛል። የድርጊት የክፋት የመጨረሻው ጥግና ጦት ነካሽነት ነው። ስለሆነም መንግስታችንና ሕዝባችን ይህን አሳፋሪ ተግባር ለማክሸፍ የክህደት ካባውንም ለማከናነብ ከመቼውም ጊዜ በላይ መረባረብ ይኖርብናል። የተከበርከው የኢትዮጵያ ማህፀን የሆንከው የትግራይ ሕዝብ ከሃዲ ቡድኑ ሕዝቡን መሸሸጊያ በማድረግ ግን ደግሞ ኢትዮጵያን ለማፈራረስ ደካማ ሀገር አድርጎ የራሱን ፍላጎት ለማርካት የተለያዩ ሴራዎችን ሲሰራ ቆይቷል። አሁንም ወደ ከፋው ጫፍ እየተራመደ በተግባር እየገለጸ መሆኑን በመገንዘብ ህዝቡ ታሪክ ሰርነቱን እውን እንዲያደርግ በዚህ አጋጣሚ ለትግራይ ህዝብ መልእክቴን ማስተላለፍ እወዳለሁ። ካድሬዎች ኢትዮጵያን ለማፍረስ ብዙ የጭካኔ ተግባራትን እየፈጸሙ ነው። ኢትዮጵያ ግን አትፈርስም። ከህዝባችን ጋር ሆነን ሀገራችንን እናሻግራለን። አመሰግናለሁ።